ሰላም ጤና ይስጥልን ውድ እግዚአብሔር ቤተሰቦችና በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ያንዌንቲንግ ቴሌቪዥን አድማጭና ተመልካቾቻችን እነሆ የ900 ሰከንድ ሳምንታዊ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም አበይት ዜናዎችን በአዲስ አበባ ሚራክል አጥቢያ መላሳውነትን ሽባ አድርጎ የሚይዛውሬ ካንዲስ ሲት ላይ ተባረረ። በቢሾፍቱ ወንደርስ አጥቢያ ከ60 በላይ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። በነርቭ ህመም ወገቡንና እግሮቹን ተይዞ የነበረ አንድ ጎልማሳ ከተሰራበት የድግምት ስራ ተፈወሰ። በተቀበው ሀገርግሎት ለ13 ዓመታት ሆዷን በማሳበጥ ሲያሰቃያት የነበረች ሴት ከመተት ስራት ተፈታች። የናይጄሪያ ፖሊስ የክርስቶስን ዳግም ምጽአት በሚያዝያ ወር ሲጠባበቁ የነበሩ ህፃናትና አዋቂዎችን ታደገ። ከዝርዝር ዜናዎቻችን ጋር አብራችሁን ይቆዩ። በአዲስ አበባ ሚራክል አጥቢያ መላሳውነትን ሽባ አድርጎ የሚይዛውሬ ካንዲስ ሲት ላይ ተባረረ። ይህች ባሳለፍነው ሳምንት በሰውነቷ ላይ ከሰለጠነው ከባድ አጋንንት ፍላጻ በታምር የተፈታች ሴት ስትናገር እንደተደመጠችው ለተከታታይ 5 ወራት ያህል ሰውነቷን ለማዘዝ እጅግ ስትቸገርና በአልጋ ላይ ሆና በጭንቀት ህይወቷን ስትገፋ የነበረች መሆኗን ትገልጻለች። መንፈሱ ከላይዋ ላይ የተቃጠለ ሲወጣ እግሯ ሲፈታና በሽታ ከሷ ሲሸሽ ጉባኤውን እጅግ ያስደመመው ኩነት ነበር። በቤቷ ውስጥ እያለች መላ ሰውነቷን ስለሚያቃጥላት ብሎም መተኛትና መቆም ስለማትችል ጩኸትና ዋይታ የተለመደ ተግባሯ እንደነበረ ወደዚህ የድንቅና የታምራት ቤት ይዛት የመጣችው ጎረቤቷ ትናገራለች። የእግዚአብሔር ሰው ወደ እኔ ቀርቦ ሲጸልይልኝ አንዳች ነገር መላ ሰውነቴ የለቁኝ ሲል ይሰማኛል በማለት መፈታቷን ታስታውሳለች። ከዚያም ከጠላት ቀንበር መፈታቷን በአካሏ ላይ ባየች ጊዜ በፍጹም ማመን አልቻለችም። ፍጹም ጤናማነትም ስለተሰማት እየዘመረች ጌታዋን ከፍ አድርጋለች። ነጻነሽ ተነሽ ተፈተሻል። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ነጻነሽ ለጌታ ክብር ስጡ። ግሎሪ ማካራባዋሴ ሉክ ለጌታ ከፍ ያለ ክብር ኢየሱስ መሄድ አትችልም፣ መራመድ አትችልም፣ ቆስላለች። አዎ እነሱ ነው። እኔም ከትናንት ወዲያ ነው እንደዚህ መሆነ ያንዳንቸን ተናላታም። ስንት ጊዜ ነው እንደዚህ ሆንሽው? 5 ወር ሞላኝ። ለ5 ወር ሙሉ አልጋ። አሁን የእግዚአብሔር መንፈስ ይሄ ይወላችሁ። መንፈሱ ከላዋ ላይ ሲወጣ ወዲያው እግሯ ተፈታ፣ በሽታዋ ከላዋ ላይ ሄደ። ኢየሱስ ክርስቶስ ይባረክ። በፍጹም አልቻለችም። ትጮሃለች። ምን አለችኝ? አሁን ለአምስት ወር ያልደረስኩበት ስፔሻሊስት የለም አለች። ከአቅማቸው በላይ ሲሆን ጥቁር አንበሳ ወሰዱ፣ ናሙና ሁሉ ሰጠው አለች። አምስት ወር ግን አለች መተኛት አልችልም፣ መቆም አልችልም፣ መራመድ አልችልም። አሁን ግን አለች የእግዚአብሔር ሰው ሲጸልይ ማጎንበሴ ቀርቶ አለ ቀና በሚለው ብቻ ሳይሆን መዝለሌ መራመዴ ለእኔ ክብር ሆኗል፣ ደስ ብሎኛል፣ ተፈውሻለሁ እያለች ክብር ለጌታ ጭብጨባ ለጌታ ኢየሱስ ክርስቶስ ያድናል። ሲጆቻችሁን አንሱና ኢየሱስ ያድናል በሉ። ትላንትናም ዛሬም ለዘላለም ኢየሱስ ያው ነው። ማን ነው ስምሽ እህቴ? አቢጊያ። አቢጊያ የት ሀገር ነው? እዚሁ ከተማ ነው የምትኖረው? እዚሁ ነው የምኖረው። እግዚአብሔር አምላክ ይባርክሽ አቢጊያ። የሚቀጥለው ሳምንት ሽክ ብለሽ መጥተሽ እየዘለልሽ ጌታን ታከብሪያለሽ። እኛም ምስክርነታችንን እንሰማለን። ተባረኪ። ጌታ ይባረክ። ሂጂ ወደ ቦታሽ።
ወደ ቀጣይ ዜናችን ስናልፍ በቢሾፍቱ ወንደርሳጥቢያ ከ60 በላይ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ወንደርሳጥቢያ የሁድ ያምልኮ ፕሮግራም ላይ በኢየሱስ ክርስቶስ ፍቅር የተማረኩ ሴትና ወንዶች ቀሪ ዘመናቸው ለእግዚአብሔር ልጅ ለኢየሱስ ክርስቶስ አሳልፈው ሰጥተዋል። ኢየሱስ ክርስቶስ ሕያው የእግዚአብሔር ልጅ እንደሆነ በፍጹም ልብ በማመንና በአፍ በመመስከር የሚገኘውን ያሸናፊነት ሕይወት ጀምረዋል። ዓለምን ሰይጣንና ሥራውን በመካድ ወደ አዲስ ፍጥረትና ማንነት መግባታቸውን እንዲሁም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የውርደት ሞት ወይም የመስቀልን ሞት ሞቶ እኛን ልጆቹን ያዳነን ጌታ ነው ሲሉ ባፋቸው መስክረዋል። ሕይወታቸውንም ወደውና ፈቅደው በሕይወት መዝገብ ላይ ለመጻፍ ችለዋል። በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደተገለጠው መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠን ስም ከሰማይ በታች ሌላ የለምና። ይህንን ኃይለ ቃል የተናገረው በእድሜ በጸጋና በመንፈሳዊ አገልግሎት በእግዚአብሔር ቤት ውስጥ የሸመገለው ሊቀ ሐዋርያት ቅዱስ ጴጥሮስ ሲሆን አጽናኝ የሆነውን መንፈስ ቅዱስን ከተቀበለ በኋላ በለቱ በዙሪያው ተሰብስበው ለነበሩት ለቤተ አይሁድ ሰዎች ወንጌልን በመስበክ 3000 ነፍሳትን በማረከበት ወቅት መሆኑን የሥነ መለኮት ጸሐፍት ያትታሉ። መድኃኒታችን ኢየሱስ ክርስቶስን መቀበል ፈልጋለሁ ይላል። እዚህ ውስጥ ሲጆቻችሁን አሳዩ። ጌታን መትቀበሉ ኑስቲ ነይ መንፈሳዊ ልጆች እየተወናላችሁ እጸልይላችኋለሁ። ታሪካችሁ ለዘላለም ይቀየራል። የእግዚአብሔር ልጆች ሆናችኋል። ደስ ይበላችሁ። ዋው ዋው ይገርም ነው። ጆቻችሁ ደንሱ እስቲ ልጆቻችሁ። ዋው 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 ሚደንቅ ነው። ጌታ ስሙ የተባረከ ይሁን። ልጆቻችሁን አንሱ። እኔ ምለውን ከኔ በኋላ ትላላችሁ። እግዚአብሔር ሆይ ይበሉ። ኃጢአተኛ ነኝ፣ በደለኛ ነኝ፣ በደለኛ ነኝ። ዛሬ ኃጢአቴን በደሌን በደምህ እንድታጥበው በኢየሱስ ስም እጸልያለሁ። ታሪኬ ይቀየር፣ አዲስ ነገር በሕይወቴ አድርግ፣ ስሜን በሕይወት መዝገብ ጻፈው። ዓለምን ሰይጣንን ክጃለሁ፣ ያንተ ሆኛለሁ። አሜን። ጌታችን እያለቀሰች ነው። ጌታን የተቀበለችው ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አጨብጭቡ ባካችሁ። ሌሎቻችሁ ሂጂ ተመዝግበሽ ነይ። እልልታ ሰይ። ከ60 በላይ የሚሆኑ ወንድና ሴት ልጆች እግዚአብሔር አምላካቸውን በማመን በኢየሱስ ክርስቶስ በማመን ዳግም ተወልደዋል። እንኳን ደስ አላችሁ። በነርፍ ህመም ወገቡንና እጆቹን ተይዞ የነበረ ጉልማሳ ከተሰራበት የድግምት ሥራ ተፈወሰ። በቢሾፍቱ ወንደርሳጥቢያ የማክሰኞ አገልግሎት ወቅት ሁለት እግሮቹ የተለያየ ቁመት ስላላቸው ተፈጥሯዊ እርምጃን እንዳይራመድ በድግምት የታሰረ ጉልማሳ ከተሰራበት የድግምት ሥራ ተፈውሷል። ላለፉት ሁለት ወራት እግሮቹን በአንድ ጎኑ በኩል ሸምቆ ይዞ ሲተኛና ሲንቀሳቀስ በመቸገሩ ምክንያት ወደ ሕክምና ተቋም ሲሄድ የነርቭ ህመም እንዳለበት በሐኪም የተነገረው መሆኑን የመሰከረው ይህ ሰው በሽታው እግሩን እየሳበ አንዱን እግር አጭር ሌላኛውን ደግሞ ረጅም በማድረግና እንቅስቃሴውን በመግታት የዕለት ተዕለት ተግባሩን በሚገባ እንዳያከናውን እክል እንደሆነበት ተናግሯል። በእርሱ ላይ የጥንቆላ ተግባር መከወኑንና በመንፈስ ዓለም ላይም ያሉትን ሴራዎች የእግዚአብሔር ሰው ነቢይ ደረሰ ራቀው አጋልጧል። ከዚያም እግሮቹ የተለያየ ቁመት እንዳላቸው እንኳን ባለመረዳቱ በጉባኤ መሃል ወንበር ላይ በማስቀመጥ የተለያዩ መሆናቸውን የእግዚአብሔር ሰው ካሳየ በኋላ ሁሉን የሚችል አምላክ የተሰራበትን የጨለመውን ዓለም በመግፈፍ ካስጨናቂው መንጋጋ በመለቀቁ በጉባኤው ፊት እየሮጠ ላዳነው ጌታም ምስጋናን እየሰዋ ወጥቷል። ከተማ የት ነው? ከተባ አዳ ወረዳ ውስጥ። አዳ ወረዳ ውስጥ ከተባ ከሚባል ቦታ ነው የመጣው። ምንድነው ሐኪም ያለ በሽታ? እዚህ ጋር ዝም ብሎ ጤናዬ እንዲመለስ ብለሃል፣ ግን ዝርዝር ሀሳቡን ንገረኝ እስቲ። ሐኪም ያለ ነርቭ ነው ያለ። ነርቭ ነው አለ። እና ወገብን ይዞሃል? ወገብን ይዞኛል። እግሬን እንዳለ እንደ ጦር ሸምቅቆ ይዞሃል? እንደ ጦር ይወጋሃል። እና ለመራመድ ያስቸግርሃል? ስንት ጊዜ ቆየበ የበሽታ? ሁለት ወር ሆኖኛል። ሁለት ወር ሆኗል። እና በሽታው እየባሰ መጣ። ኦኬ። አንተ በሽታው ምን እንዳረጋህ አታውቅም? እንዴት እንዳረጋህ አታውቅም። እኔ ደግሞ በሽታው ያረጋህን ነገር ልንገርህ። በሽታው እግርህን አጭር አድርጎታል። አንደኛው እግር አጭር ነው። አንተ ግን እግር ማጠሩን ታውቃለህ? አታውቅም። ላሳየህ። ኦኬ። እኔ ላሳየው እግሩ አጭር መሆኑን ና ወንድሜ፣
እዚህ ጋር ቁጭ በላለ ዛለ ቁጭ በልና መጀመሪያ ሃሌሉያ አምጣ ግር አየው እግሩ አጭር ነው አይደለም ስንት ጣት ነው ያጠረው ንገረኝ ሁለት ጣት ብቻ ነው እሺ ይሁን ሁለት ጣት ነው የሚያስተኛ አንተ ማጠሩን አጣቀም ንገረው ሁለት ጣት ኦኬ ደሞ ቁባ ለማጭ ይብሳ ሚልከ ወልቂጣቤት ሚልከ ኦኬ በዚህ ጋር ያላችሁ ሰዎች ይታያችኋል እግሩ አጭር ነው እርግጠኛ ናችሁ በጣም የሚያስታውቅ አጭር ነው እስቲ ያሳየኝ ስንት ጣት ይሆናል ለካልኝ አባት ሳይሆን 7 ሳንቲም ወደዛ አጥሯል አዎ በትክክል ይታያል ግራ እግሩ በጣም አጭር ነው በጣም አጭር አባት ወይ ማዱ ፍሬሻ ክሊፕራዲያማስ በናዝሬቱ ጌታ በኢየሱስ ክርስቶስም ወገቡ ላይ አለ በሽታ ይነሳ አሜን እግሩ ላይ አለ በኢየሱስ ክርስቶስም ይነሳ አሜን እግሩ እንድረዝም አዛለሁ አሜን ካሜራ እዚህ ጋር ነው በኢየሱስ ክርስቶስም አሁን ማዳቪጋ ሶፕሎ ክሮቦዲያ እኩል ነው ናዘሎረ ተራመደው ነጻ ሩጡ ለኢየሱስ ክርስቶስ ክብር ለጌታ ለኢየሱስ ክርስቶስ ክብር ይሁን ክብር ይሁን ክብር ይሁን ያው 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 ለጌታ ለኢየሱስ ክርስቶስ ክብር ክብር ጌታዬ ክብር አባባ ዘላ ተዛሬ ጉድጓድ ውስጥ ገባ ምን ይስማላው ደስታ ይስማኛል ለጌታ ለኢየሱስ ክርስቶስ ክብር ከዛሬ ጀምሮ አምላካችን ይሁን ለእግዚአብሔር ይሁን አሜን አሜን ይሄ በሽታ ከዚህ በኋላ አሜን ጀርባህን ሚይዝ ነርቭህን ያዘ ከዚህ በኋላ ለዘላለም አሜን ብዙ ሰው በተለይ ዲስክ መንሸራተት ካለበት የዲስክ መንሸራተት ትልቁ ችግር የሰዎችን ነገር ያዛባል እግዚአብሔር ይባረክ ሩጥበት አንተ ማሮጥ ነው አንተ ስራ አሁን ማሮጥ ለጌታ ለኢየሱስ ክርስቶስ ሁሉ ሰው ተነስተ ይቆም እስቲ አሁን እግሮቹ ቆሙ ሃሌሉያ ገና ከዛሬ ጉድጓድ ውስጥ ገባ ለስንት ጊዜ ነበር ያመመኛል ተው ሁለት ወር ሙሉ ክብቴ ያለ ችግር ነው ሁለት ወር ሙሉ ወደ አምስት ወር ነው ለወገቤን ከያዘ በመሃል ተው እስኪ አሁን ዝም ብለህ ብለህ ወጣሽ ላንተ በዘመረ ምን ሀንዶ ብዬ
በተቀባዩ ሀገርግሎት ለ13 አመታት ሆዷን በባሳበት ያሰቃያት የነበረች ሴት ከመተት ስራ ተፈታች። ለተከታታይ 13 አመታት እጅግ ስትሰቃይና በክንዷ ለመርፌ ብቻ ከ2000 እስከ 3000 ብር እየተከፈለ በህክምና ስትረዳ መቆይቷን የገለጸችው ሴት ህመሙ ራስን እስከማሳት የሚያደርስ በተለምዶ ብርጭቆ መንጠቅ ተብሎ በሚጠራውና በሰውነት ክፍል ላይ ብርጭቆ በማስቀመጥ የሚከናወነውን ባህላዊ ህክምና ስትከታተል እንደነበር ታስታውሳለች። ሆዷ ላይ እብጠትን በመፍጠርና ማህፀኗ ውስጥ ነፍስ ያለው ነገር ያለ እስኪመስላት ድረስ እየተገላበጠ መላሰውነቷን ከማንኛውም መንቀሳቀስ በመክታት ሲያስጠንቃት እንደነበር የምትናገረው እህት የተቀባው ሀገልግሎት ላይ በያስኩት ውሃ ላይ ከተጸለየበት በኋላ ውሃውን ጠጥቼ ፈውስ ሆኖልኛል ትላለች። ጨምራም በተቀባው ውሃ ምንም ሳልደክምና ከፍያ ሳላወጣ ጌታ ደርሶልኝ ፈውሶኛል ብላለች። አጥላም የህክምና ባለሙያዎች ወደ ካንሰርነት ሊቀየርብሽ ነው ቢሏትም ጌታዬ ይፈውሰኛል ብላ በማመን ወደ ተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን መምጣታንና ያመነችው ጌታዋ እንዳላሳፈራትና እንቁቁልሽዋን እንደፈታላት መስክራለች። የረዳኝ ጌታ ስሙ ይባረክ። የኔ የሆነልኝ ነገር አንጀቴን ያመኝ ነበረ። በጣም እታመማለሁ። ብዙ አክም ቤት ሄጃለሁ። የአንጀት ቁስለት ይሉኛል። ብዙ መርፌ፣ ብዙ ህክምና፣ ብዙ ወጪዎች አድርጌያለሁ። ግን እዚህ ቤት መጥቼ በአንድ ቀን ምንም ነገር ሳልከፍል በእግዚአብሔር ባሪያ ወይም በእግዚአብሔር አገልጋይ እጅ እግዚአብሔር አግኝቶ ፈውሶኛል። ጌታ ስሙ ይባረክ። ህመማ ያለው ሆድ ላይ አንጀት ውስጥ ህመማ ያለው ነህቴ አንጀት ውስጥ ምን አሉሽ? የአንጀት ቁስለት። ዛሬ እንደምትፈውሽ ታምኛለሽ? ይሄ ነገር ቁስለት ብቻ አይደለም የሚሆነው፣ ወደ ካንሰር ይለወጣል። እግዚአብሔር አምላክ ዛሬ ሊፈውስሽ ፈልጓል። አሜን። ለዚህ ነው የጠራሽ። አሜን አሜን አሜን። ፍይ ነፃ ነሽ። ይሄ በሽታ ከላይሽ ላይ ተነስቷል። ለሰው ቀላል ሊመስል ይችላል ይሄ በሽታ፣ ግን ቀላል አይደለም። እኔ ብዙ በደም ስር የሚሰጡ በታፋ የሚሰጡ ወጌሻ ቤት በብርጭቆ መነጠቅ ብዙ በጣም ብዙ በቃ እኔ ማከራያቸው ሰዎች ሰፈር ያቃሉ። እንደምታመም ዛሬ ጤነኛ ከሆንኩኝ ነገ ተኛለሁ። ድንገት ነው የሚያመኝ፣ አላቀውም እስከ ደም ስሬ ድረስ ነው የሚይዘውና እግዚአብሔር ግን እሁድለት በተጸለየ ጸሎት ማክሰኞ በውሃ ይጸለይ ነበር መጥቻለሁ። እሁድለት በሚጸለይ ጸሎት የእግዚአብሔር ሰው አግኝቶኛል። ወገኖቼ እኔ ስመጣ እዚህ ስመጣ እየጸለይኩ የእግዚአብሔር ሰው እስኪገባ ድረስ እየጸለይኩ እግዚአብሔር ሆይ አትለፈኝ እያልኩት ነበር። አላለፈኝም። እንደገና ደግሞ ልክ የእግዚአብሔር ሰው ጨርሶ በጉባኤ መሃል ያከለክል ሲል የሆነ ነገር ውጭ ውጭ ያለኝ፣ ከዛ ይዣት የመጣሁት ልጅ እኔ ነበርኩ ድሮ የእግዚአብሔር ሰው ሳይጨርስ አትውጡ ምለው ይዛለታ። ግን እንውጣስ እንዴ ምን ሆነሽ ነው ይጨርስ እንጂ የእግዚአብሔር ሰው አለችኝ። ከዛ እዛ ጋር የሆነ ወንድ ልጅ ቆሞ የሚወጡትን ሰዎች እንዳትወጡ የእግዚአብሔር ሰው ቆሞ እያገለገለ አይደለም እንዴ ይል ነበር። ደነገጥኩ። በር ላይ ስለነበርኩና ቆሙ የእግዚአብሔር ሰው ጨርሰው በጉባኤ መሃል ልክ እዚህ ጋር ሊያገለግሉ ሲሉ ካሜራማን ጋር አንድ ሴት አለች ሆዷን የምትታመም አሉ። እጄን አወጣሁና እኔ ነኝ አልኩ። ነይ አሉኝ። አክም ቤት ሄደሽ ነበር? አዎ። ይሄ ወደ ካንሰር ሊለወጥ ነው። ታምኛለሽ እግዚአብሔር እንደሚያድንሽ አሉኝ። አዎ አምናለሁ አልኩኝ። ነኩኝ የእግዚአብሔር ሰው እግዚአብሔር እጅ ነካኝ። በቃ የእግዚአብሔር እጅ ነካኝ፣ ተፈወስኩ። ክብር ለሱ ይሁን። ጌታ ትልቅ ነገር አርጎልኛል። እኔ አንድ የምናገረው ነገር ደግሞ ሁለተኛ ምስክር አለኝ። አንድ ልጅ ነበርና ኪንታሮት በሽታ ነው ያመዋል፣ ወደ መቀመጫው አካባቢ ይደማል። ሲነግረኝ የእግዚአብሔር ሰው ውሃ የጸለይበታል ልስጥህ አልኩት። እሺ አለኝ። ሰጠሁት። በጣም መሄድ አይችልም። ከዛ ልታጠብበት አለኝ ሲለኝ ፈርቼ ነው ቆስሏል ስላልክ ፈርቼ ነው እንጂ ታጠብበት፣ ይሄ የእግዚአብሔር ሰው የጸለይበት ነው አልኩትኝ። ታጠበበት፣ ተፈወሰ። ጌታ ክብር ይውሰድ። ተፈወሰ። ለሰው የማይቻል ለእግዚአብሔር ይቻላል። እኔ አንድ ማስተላልፈው በእንደዚህ አይነት በሽታ በየገጠሩ በየከተማው በህፃን ልጆች በተለይ በአማኞች ይሄንን በሽታ የሚታመሙ እንደኔ የምትታሹ እንደኔ በብርጭቆ የምትነጠቁ ኑ የእግዚአብሔር ቤት
ካርድ ሳታወጡ ገንዘብ ሳታወጡ ትፈወሳላችሁ። እውነት እኔ አንድ ምስክር ነኝ። እኔ እቺን አመት አላልፍም ሰይጣን በጆሮዬ አሾከችኩ ነበር እንደምሞት። ግን እዚህ ቤት መጥቼ አንድ ብር ሳላወጣ ተፈውሻለሁ። የእግዚአብሔር ሰው ሚስቱን ሁሉን አገልጋዮቹን ጌታ ይባርከው፣ ዘመኑ ይባረክ። እኔ ምንም ሳላወጣ ጌታ ፈውሶኛል። ዘመናችሁ ይባረክ። ሃሌሉያ። ሲያመኝ እንደነገርኳችሁ በክንዴ የሚሰጠኝ መርፌ 2000 ብርና 3000 ብር ነው የሚከፈለው አለች። ለ13 አመት ይሄንን በተከታታይ አድርጌያለሁ። እሱ ብቻ አይደለም አለች፣ መብላት አልችልም መጠጣት አልችልም። ምክንያቱም ስበላ አንገቴ ላይ መጥቶ ይጋደማል፣ ሆዴ ውስጥ እንደ ልጅ ይሄዳል እና በጣም ስቃይ ነበረብኝ። አሁን ሆዴ ቀነሰ፣ እበላለሁ፣ ጠጣለሁ፣ የፈለኩትን ለብሳለሁ፣ እተኛለሁ፣ እነሳለሁ። ተነሱ ቆማችሁ ለእግዚአብሔር ክብር እልልታ ስጡ። 13 አመት በኋላ የእግዚአብሔር ልጅ ኢየሱስ በፈውሱ ጉልበትና ኃይል የ13 አመት ቀንበር ሰበረ። ኢየሱስ ኢየሱስ በ2000 ብር መርፌ ያልተነሳ ያልቆመ ነገር ኢየሱስ ክርስቶስ አቆመ። ይሄ ተራ ነገር አይደለም። እግዚአብሔር አምላክ ስሙ ይባረክ። የናይጄሪያ ፖሊስ የኢየሱስን ዳግም ምጽአት በሚያዝያ ወር ሲጠባበቁ የነበሩ ሕፃናትና አዋቂዎችን ታደገ። በደቡብ ምዕራብ ናይጄሪያ ቫለንቲኖ በተባለ ስፍራ ባለ ሆሊ ባይብል ብሊቨር ቤተክርስቲያን ሕንፃ ውስጥ 54 አዋቂዎችና 23 ሕፃናት በቤተክርስቲያኒቱ መጋቢ አማካኝነት በአንድ ክፍል ውስጥ ተሸሽገው እንዲቆዩ እንደተደረጉ ተነግሯል። የናይጄሪያ ፖሊስ ቃል አቀባይ እንደተናገሩት ከ77ቱ ሰዎች ከፊሎቹ ለወራት በዚህ ቤተክርስቲያን ውስጥ በጥበቃ የቆዩ ሲሆኑ የጌታ የኢየሱስ ክርስቶስን መምጣት በአካል ተገኝቶ ለማየት ትምህርታቸውን አቋርጠው በቤተክርስቲያኗ ለወራት የተቀመጡ ወጣቶችም ነበሩበት ተብለዋል። ፖሊስ የቤተክርስቲያኒቷን አገልጋይ መጋቢ ዴቪድ አኒፎሼንና ምክትላቸውን ጆሹዋ ፒተርን በቁጥጥር ስር በመዋል ምርመራ እያደረገ እንደሚገኝና በሚመለከታቸው ባለስልጣናት እንክብካቤ እየተደረገላቸው እንደሚገኝ ተገልጧል። ሰዎቹን በማታለል ለወራት በጥበቃ ውስጥ ያስቀመጣቸው ምክትል መጋቢ ጆሹዋ ፒተር በሚያዝያ ወር ኢየሱስ ክርስቶስ ሳይመጣ ሲቀር ጊዜ መምጫ ቀኑን ወደ መስከረም ማዘዋወሩን ገልጦላቸው እየተጠባበቁ ነበር ተብሏል። በጠቅላላው ፖሊስ በዚህ ቤተክርስቲያን ጌታ ኢየሱስ ክርስቶስን ለማየት በሚል ከቤተሰባቸው ተሰውረው የተቀመጡ 23 ሕፃናትን፣ 11 ታዳጊዎችንና 43 ታዋቂዎችን ከተደበቁበት ስፍራ አውጥቷል። በተለያዩ ዘመናት ጌታ ኢየሱስ በዚህና በዚያ ቀን ይመጣል በሚሉ ትንቢቶች ብዙዎች ስተው ሌሎችንም አስተዋል። መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 13 ከቁጥር 32 እስከ 33 ላይ ነገር ግን ስለዚያች ቀን ወይም ስለዚያችም ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም፣ ስለዚህ ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም እንደሚል የጌታ የኢየሱስ ክርስቶስ ዳግም ምጽአት ቀን ስለማይታወቅ ሁልጊዜ ነቅተንና ተዘጋጅተን ልንጠብቅ እንደሚገባ እንረዳለን። ውድ የአኖይንቲንግ ቲቪ ተከታታዮች ለሰዓቱ የነበሩን ዜናዎች እኚህን ይመስሉ ነበረ። ቀሪ የአኖይንቲንግ ቴሌቪዥን ፕሮግራሞቻችን ቀጥለው የሚቀርቡ ይሆናል። እንድትከታተሉ እንጋብዛለን። እስከ ሳምንት ቸርን ሰንብት።